በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ ሩሩህና አዛኝ የሆንሽ እመቤቴ ማርያም ሆይ በአንቺ ጥበቃ ከተማጸኑ እርዳታሽንም አማላጅነትሽንም የፈለጉ ሁሉ አንድስ እንኳን እንዳልቀረባቸው አምኜ ከተቸገርኩበት መከራ ሁሉ ነጻ ወጣ ዘንድ በፊትሽ ቀርብ ያለሁና የደናግል መመኪያ እናቴ ሆይ በዚህ እምነት የቀረብኩትን ልጅሽን ተመልከች። የረድኤትሽ ጥላ በመከራዬ ሁሉ ጥላና ከለላ ይሁነኝ። የወልድ እናቱ መልካሚቱ ርግብ ሆይ የውስጥ ሰላሜን ስጭኝ፣ መረጋጋትንም ፍጠሪልኝ። ለማንም ነግረው ዘንድ ያልደፈርኩትን ይህንን የልቤን ጉዳት አይተሽ ዘኝልኝ። ያንቺ በመሆኔ ራርተሽ ቃሌን ስሚኝ አድምጪኝ፣ ችላም አትበይኝ። ሐዘን የደረሰበት ስለ ሐዘን ያውቃልና፣ ስደትና ረሃብ መጠማትና መቸገር የደረሰበት ይህን ያውቃልና፣ ከዚህ መከራዎች ሁሉ በአማላጅነትሽ ጠብቂኝ። እመቤቴ ሆይ ኑሮዬን ባርኪ፣ ሰላሜንም አብዢ፣ አስጨናቂዎቼን አስታግሺ። በቅዴ በመንገዴና በሁለንተናዬ ሁሉ የእናትነትሽን ምሪትና ከለላ አይለየኝ። ወላዲተ አምላክ ለማንም ነግረው ዘንድ ያልፈቀድኩትን የልቤን የውስጥ ብሶት ለአንቺ ነገር ያለውና ፈጥነሽ አረጋጊኝ። እናቴ ሆይ የልቤ ሐዘን ካንቺ ሌላ ለማን ነግራለሁ? እመቤቴ ማርያም ሆይ በጎ ሥራ ለመሥራት የሚያበረታታኝን የቅድስና መንፈስ መንፈስ ቅዱስን ይልክልኝ ዘንድ ልጅሽን ለምኝልኝ። መንፈስ ቅዱስም የሰማዩን ደጅ ከፍቶ ወደ እኔ ይቅረብ። እመቤቴ ሆይ ነፍሴን አጽንቶ ሥጋዬን ቀድሶ ለእርሱ ማደሪያ አድርገኝ። ልቦናይም እግዚአብሔርን ደስ ከሚያሰኘው ነገር ሁሉ ማናቸውንም ለመሥራት ቢፈቅድ ይህ መንፈስ ቅዱስ ወደ እርሱ ይማርከኝ። ወላዲተ አምላክ የስህተት መንፈስ ዲያብሎስ በላይ ላይ ያሰልጥንብኝ፣ ለቅጽበት እንኳን እንዳይገዛኝ መንፈስ ቅዱስ ይጠብቀኝ። ጰራቅሊጦስ ሆይ መልካሙን ሁሉ እንዳደርግ በእኔ ላይ ይዋሃድ፣ ለዘወትርም አይለየኝ። የተመሰገንሽ እመቤቴ ሆይ አንቺ ደግሞ በልጅሽ ፊት ስለ ኀጢአቴ ስርየት የተጋሽ ሁኚ። በኀጢአቴም ቁስል ላይ የልጅሽን የፈውስና ድህነት መድኃኒት ጨምሪልኝ። እመቤቴ ሆይ ርኩሰቴንም ከልጅሽ ጎን በፈሰሰው ቅዱስ ውሃ አርጪው፣ ዝገቴንም አጥሪልኝ። ማኅተሜንም የልጅሽ የፍቅሩ ምስጢር የሚሆን ደሙ ይሆንልኝ። በአማላጅነትሽም ማኅተም የሰው እጅ ወዳልሰራው ወደ ሰማያዊው አዳራሽ ገብቼ ተድላን እንዳደርግ አዘጋጅኝ። በልጅሽ ሰርግ ቤት ካንቺ ምልጃ የተነሳ ከብሬና ተሸልሜ ልገኝ። በቅዱሳን ጉባኤ ማዕከልም ደስ ብሎኝ ልኑር፣ ዋጋዬም እንደ እነርሱ ትሁንልኝ። ዋጋዬም ካንቺ እናትነት ንጽሕናና ቅድስና ትሁነኝ። በዚህ ምድር አኗኗሪም የበረከት ተክል ልጅሽ ያድርገኝ። የአሳርና የጉስቁልና ኑሮን ያርቅልኝ። እናቴ ሆይ የዋ ልሁን እንጂ ጠማምነትን አርቂልኝ። ቀና ልሁን፣ ተንኰለኝነትን ይጥፉልኝ። ቸር ልሁን፣ በንፉግነት አልታሰር። ለክብር ልሁን እንጂ የውድቀትና የአሳር ምሳሌ አታድርጊኝ። እመቤቴ ሆይ ለደስታ አድርጊኝ እንጂ ለሐዘንና ለለቅሶ አልሁን። ምረቱ እንደ ባሕር ለሆነው ቸርነቱ እንደ ከዋክብት በበዛው በልጅሽ በረከት ልሸለም። ድንግል ሆይ እታምንሻለሁ፣ ከተሰወረው መከራ
بغلسم كمي متعبين طفات اللو عدني لذي مدر نروي بلجيش مهرت بانشام مالا جنت انجي بفرسنوش سلف بسرقلا من كوراكور بوقتنا طباب بزرنا بغوسا بغنزبنا بوبت بغلبت يممكالهم بانشنا بلجيش بتشال التامن انجي دنگل هوي سيف بمسال طور بمورور قست بمغتر سر بمماس قتل بمبتس موارت بمموارت يمتامن አይደለሁም በጸሎትሽ ረዳትነት በልጅሽ አዳኝነት ታመናለሁና ሁለንተናዬ ነርጂን ባርኪን ጠብቂን ለዘላለሙ አሜን።